Only mechanics know it. ዲፈረንሻሊ ነክሶ መንገድ ላይ መኪናው ቆሞ ነው የሄድኩት። እኔ ሲሄድ ምንም አይነት ዘይት ውስጡ የለም፣ ምንም ጠብታ የለም። ዲፈረንሻሊው ነክሷል። ጥርሱ በሙሉ እግሮቹን ክሪክ አንስቼ ያየው ምንም ነገር አይዞሩም። ከዛ በቃ ያለኝ አማራጭ ዲፈረንሻሊውን ጥርሱን ማውጣት ነበረ። ጥርሱን አወጣሁት። ያው ምንም ዘይት የለውም እዚህ ውስጥ No oil. Hey, what? Yeah? Yo. Yo ጥርሱ እንዴት እንደሆነ ይታያል። ይሄ እንግዲህ ያው ዘይት ውስጡ ስላልነበረ ነው እንደዚህ ሆነው። ሙሉ ሙሉ ስታክ አድርጉቷል። አሁን ይሄ ነገር ባባዶ ነው የሚያወጣው። Differential. Have no lubricant. ወጣውጪ ያ እንግዲህ ተፈጨው ነው እሰኔ ያው እንግዲህ እግሩን ፈተናል። ዲፈረንሻሊ አውርጃለሁ። ሬዲ ያው ምንም ነገር የለም። እንደዚህ ሊሄድባት ነው። The driver moved it. Car without the differential. He disassembled the differential end. He moved to garage. Uncomment section.